የሐይቆችን ውበት ለመመልከት በዳርቻቸው ይወሰናል። የጣና ሐይቅ ዳርቻ ግን የእግረኛ መንገድ በተለያዩ ሁኔታዎች የተዘጉ በመሆኑና የሐይቁ ዳርቻዎች በመቆሸሻቸው ለመዝናናት የሚሄዱ ቱሪስቶችና የከተማ ነዋሪዎች እየተቸገሩ መሆኑን ያነሳሉ። ጣናን በአግባቡ እየተጠቀሙበት ነው ያላስብ። አንደኛ ነገር በዙሪያው የተሰሩ ሆቴሎች ላይክ ለልማት ነው በርግጥ የተሰሩ፣ ግን ፐብሊክ የሆኑ ቦታዎችን ማለት ዳር ዳር ጋ ያሉ ለፐብሊክ ኦፕን መሆን ያለባቸው ቦታዎችን እየተጠቀሟቸው ነው። እነዛንም እየተጠቀሙ በመሆናቸው መጠን ጽዳት እየሰሩ አይደለም ማለት። ጣናናውን እንደምናየው የቆሸሸ ነው፣ ለቱሪስትም ያን ያክል ሳቢ አይደለም። ከተማችን ዓለም አቀፍ ከተማ ነች። ሐይቁ ለከተማዋ ትልቅ ሪሶርስ ነው እና ሐይቁ ዳርቻ ላይ እንደመሆኗ ሐይቁን በአግባቡ ይዘን አቅሙን ሐይቁንም ልንጠቀም በምንችልበት አግባብ መጠቀም መቻል ነበረብን። እየተጠቀምንበት አይደለም። አትሊስት ግን እግረኛ መንገድ ሊኖር በሚችልበት ደረጃ በሚሊኒየም 2000 ዓመተ ምህረት ላይ ነው የእግረኛ መንገዱ የተጀመረው። ያን በጊዜው የነበረው የከተማ አስተዳደር ሰርቶ ለተጠቃሚው ዝግጁ አድርጓል። ግን ከዛ በኋላ የሚገባውን ጥገና ባለማግኘቱ ባልተገባ ሁኔታ መጸዳጃ ሆኖ ሊሰጥ ከሚችሉ አገልግሎት ውጭ በመሆኑ ባይኖር የምትልበት እንትን ላይ ነው ያለው። ግን በዋናነት እግረኛ መንገዱ ያስፈልጋል። ሐይቁ እንደሚታወቀው የህዝብ ሀብት ነው። የህዝብ ሀብት እስከሆነ ድረስ ደግሞ ማህበረሰቡ ነጻ ሆኖ ሊጠቀም ሊንቀሳቀስ በሚችልበት ደረጃ ላይ መዘጋጀት ቢችል ተጠቅመንበታል እንላለን። ሐይቁን የጣናን ሐይቅ ተመርኩዘው የተከፈቱ ትላልቅ የመዝናኛ ተቋማት የሐይቁን ዳርቻ ውበትና የእግረኛ መንገድ ከተቋሞቻቸው እኩል ኃላፊነት በመውሰድ ጠብቀው ማቆየትና ማስዋብ ይጠበቅባቸዋል የሚሉን የደሴት ሪዞርት ባለቤት አቶ ገነቱ ባሳዝነው ይህንንም ለማድረግ ጥረት እያደረጉ እንደሆነ ያነሳሉ። ሐይቁ ዳርቻ ለኢንቨስት ያደረጉ ባለሀብቶች የሐይቁን ደህንነት የመጠበቅ ግዴታ አለባቸው። ምክንያቱም ሐይቁን መሰረት አድርገው ነው ኢንቨስትመንቱን በዛ መንገድ እሰራለሁ፣ እጠቀማለሁ፣ ማህበረሰቡንም እጠቅማለሁ በሚል መስራታቸው እና ከዛ አንጻር መንግስት በየቦታው ያሉ የኢንቨስትመንት ባውንደሪዎችን ለባለሀብቶች እዛ እያለሙ ላሉ አካላት ኃላፊነት ሰጥቶ በጊዜም ተጠቃሚው ሊጠቀሙበት እንዲችል በጊዜ የተገደበ እንቅስቃሴ እንዳደርግ። አሁን ማታ ላይ መንቀሳቀስ አትችልም፣ አስፈላጊም ላይሆን ይችላል። ግን እንደ ምሽግ የሚጠቀሙበትም ያልተገቡ ድርጊቶችም የሚፈጸሙበት ሁኔታ አለ እና ያንን ማኔጅ ሊያደርጉ በሚችልበት ሁኔታ ለአልሚዎች ኃላፊነቱን ሰጥቶ ሁሉም በሜትሩ በፊት ለፊቱ ያለውን ማልማት መቆጣጠር እንዲቀጥል ማድረግ ቢችል በቀላሉ ያን ማኔጅ ማድረግ ይቻላል ብዬ አስባለሁ። እነሱ ከሚጠቀሙት አንጻር ማለት ሆቴሎቹ ምናምን ከሚጠቀሙት አንጻር ይሄ ነገር ከንቲባ ድረስ ራሱ መድረስ ያለበት አይመስለኝም። እንደኔ ራሳቸው የሆነ ነገር ኦርጋናይዝ አድርገው ይሄን ነገር ማስተካከል አለባቸው ብዬ አስባለሁ። አንዳንድ አካባቢዎች ላይ ህዝቡ የመጠቀም አክሰስ አሉ። ሴፍ ሆነ የምትንቀሳቀስበት ቦታ አልተፈጠረም። የጸጥታ አካላት ብዙ የሉም። ብዙ ጊዜ እዛ አካባቢ ስልክ የሚዘረፍበት እንደዚህ ነገሮች የሚሰሩበት ቦታም እየሆነ መጥቷል ከሆነ ጊዜ በኋላ እና ይህ ነገር መስተካከል አለበት ብዬ አስባለሁ። የጣና ሐይቅ ዳርቻ የተጠበቀ ባለመሆኑ የተለያዩ ዝርፊያዎች የሚከናወንበት መሆኑን የተነሳ ሲሆን ይህንንም ቦታ የባህር ዳር ከተማ ምክር ቤት ወደ 5 የሚጠጉ ቋሚ ኮሚቴዎችና አፈጉባኤዎች ቦታውን ተመልክተውታል። በዚህ በጣና ዳርቻ ስናየው እንግዲህ ጣና ዎኪንግ ሮድ ወይም ደግሞ እግረኛ መንገድ ህብረተሰቡ እንግዲህ ያለውም የሌለውም ዝቅተኛም ከፍተኛም መካከለኛ ነዋሪው ጣናን እንደ ልቡ ወጦ ገብቶ ማየት አለበት። ኢንቨስትመንቶች አጥር ዘግተው አጥር አጥረው ህብረተሰቡን መውጫ መግቢያ የሚያሳጡ የማየት ተፈጥሮን የማድነቅ የሁሉም የዝቅተኛም የከፍተኛም ነዋሪውም ነው። ስለዚህ በዚህ ደረጃ ምን ያህል ነው ምቹን ሁኔታ እግረኛ መንገዱ ምቹ ሁኔታ ሆኖ ሁሉም የህብረተሰብ ክፍል እየወጣ እየገባ ያለበት የሚለውን ነው ያረጋገጠ ነው። እዚህ ከጣና ዳርቻ ጋር ተያይዞ ወይም ደግሞ ጣና ወኮይ ጋር ተያይዞ እንደተባለው በረጅም ዓመት ከዚህ በፊት የተሰሩ መንገዶች ናቸው። ሰው ወክ እያደረገ ጣናን መንገዶች ላይ እንዲዝናና ታሳቢ ተደርጎ የተሰራ ነው። እሱንን በማስቀጠል በኩል ደግሞ ኢፍ አሁንም ደግሞ ከተማን በሚመጥን ደረጃ በመስራት በኩል የዘገየ ፕሮጀክት ነው የሚል እምነት አለ። እሱንም ተረድተን የህብረተሰቡ የሚያነሳውንም ጥያቄ መነሻ አድርገን በዚህ አመት እንግዲህ
ጥያቄውን ለመፍታት ጥረት አድርገናል። ከዚህ ጋር ተያይዞ ወደ 4.5 ኪሎ ሜትር የሚፈጅ ከዳር 11 እስከ ጣና ሆቴል ድረስ ያለውን ማለት ነው 4.5 ኪሎ ሜትር የሚፈጅ ወደ 18 ሚሊዮን ብር አካባቢ ነው ኤስቲሜት ያደረግነው ይፈጃል ብለን ሱምነሽ አድርገን በዘመናዊ መልኩ ከተማውን ሊመጥን በሚችል የተዘጉ ኤሪያዎችንም ከፍተን ያላገቡ የተዘጉ ኤሪያዎች ካሉ ማለት ነው ሱንን ለመስራት ኦሬዲ ጨርሰናል ፕሮጀክቱን። አሁን በኔክስት ዊክ እንግዲህ በዚህ ሳምንት ስራውን እንጀምራለን ብለን ነው የምናስበው። የጣና ሐይቅ ዳርቻን ከማልማት አንጻር የታሰበው ፕሮጀክት በሁለት አመት ውስጥ እንደሚጠናቀቅ የባህር ዳር ከተማ ልማትና ኮንስትራክሽን መምሪያ ምክትል ስራ አስኪያጅ ገልጸዋል።